ከስምሽ ለጀመር ፍቅር ይልጣል ምን አለ ከዛ ብለ ይልጣል አንቺ ልስትናገሪ እንደ ትልቅ ሰው ነው ይልኝ ነበር አይ ስኩል ላይ እና እንደዛ ያበሰለኝ መከራው ነው ገባ አንቺ አይተሽዋል ያን ሞመንት እና ካንቺ የበለጠ ይሄን መናገር የሚችል ሰው አለ ቢያላስብም እና ምናልባት እነዛን ጊዜያቶች አስተውሰሽ ብትነግሪኝ ማይረብሽሽ ከሆነ አሁን እቺው ነው ቅርታ ይዞሽ Yeah. ብዙ የምታስታውስበት ብትና ነገሮችን አንደርስታንድ መታረግበት ሁኔታ ውስጥ አንነበረችም እንዴት እንዳሰበችኝ አልገባኝም አንተ መልካም ከሆንክ ከእግዚአብሔር ማለት ነው የነገዋን ፀሐይ አታሳየን ሰው ብዙ ነገር ይጸልያል እኔ የነገዋን በቃ ደግ ከሆንክ አባቴ ከሆንክ የምታስብልኝ ከሆነ የነገዋን ፀሐይ እንዳታሳየኝ ብዬ በስራአት ጸልዬ ይተኛል ነው አሁን እነዛን የምትነግሪንን የነበሩትን ነገሮች ትዳር ላይ መጣሻቸው ይሄ ነው ቢጠየቅ ይህንን የምናገረው እኔ በጣም እንደ ትልቅ የምኮራበት ምናም ስቶሪ ሆኖ ሳይሆን ሁላችንም ስንታይ ምንም በቃ ቅድም እንደተነጋገር ነው ሰው ለብሶ ሲታይ ሲስቅ ምንም ያላለፈ ሊመስል ይችላል ግን ቢያንስ አንድ ሰው እንኳ ከተጠቀመ ብዬ ነው እንጂ እኔ ምንም ፕራውድ የመሆንበትም ነገር አይደለም በዚህ ሰላም ጤና ይስጥልን የተከበራችሁ የዩሃ ሚዲያ ቤተሰቦች እንደምንሰንብታችኋል በዩሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል ዛሬም እንደተለመደው በአንድ ታሪክ ተገናኝተናል ዛሬ ግን ከስቱዲዮ ውጪ ነው ያለሁትኝ እንግዲህ ከቢሮ ወጥቼ ወደ መገናኛን አልፎ ትንሽ ራቅ ይላል ሰሚት ምናምን እሱ እነሱ ሰፈሮች አልፎ ወደ አንድ ሰው ቤት እየሄድኩኝ ነው እንግዲህ ዛሬ እንግዳዬ በነገራችን ላይ በጣም በብዙ ሰዎች ዘንድ ትታወቃለች የስሙ አወጣጥ ግን ትልቅ ሚስጥር አለው ማናት ምንድን ነው የምትነግረን በቆይታችን እንድትከታተሉ ጋብዛችኋለሁ እኔ አለምሰገድ ታደሰ ነኝ በየውሃን ሚዲያ የሚቀርብ ጉዳይ ካላችሁ እኛን ማግኘት ከፈለጋችሁ ልትደውሉ ልን ትችላላችሁ የመረጃ ክፍ ባለሙያዎቻችን ያስተናግዷችኋል አብራችን ቆዩ እየዋ ሚዲያ ላይ ትገኛላችሁ ምን ያልተነገረ ለማኅበረሰቡ የምናደርስላችሁ ታሪክ አለ የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት የስደትና የባህር ማዶ ቆይታችሁ ምን ይመስላል አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ የቱ ጋር ነበር ጥንካሪያችሁ ኑ አካፍሉን በ0930 ሀምሳ ስምንት ላይ ደውሉልን በክብር እናስተናግዶታለን ፍቅር እንዴነሽ እንዴና አለምዬዚብር መስ በጣም ደስ ብሎኛል በቤታችሁ በጥሩ ሁኔታ ስለተቀበላችሁ ንኪ እኛም ስለመጣ በጣም ነው የምናመሰግነው ከስምሽ ልጀምር ፍቅር ይመጣል ምን አለ ከዚ ብ ይመጣል እውነት ነው ነው ፍቅር እስኪ እንዶ ከስሙ ያው ይያዛል ቢይ ስለማስብ ስለልጅነትሽ ስለቤተሰቦች ንገሪን ከዛል ጀምርሲ አይን እንተናገሩ አላቀም ባይ ዘ ዌ ፋዘርና ማዘር ሲጋባ አያውቁም ነበር ግን ከተጋቡ በኋላ ትንሽ ጠላት የሚባል ነገር አውና እና አይ የማዘርን አጎት የማዘርን አባት የገደለው የፋዘር ፋሚሊ ውስጥ ነው እና ብቻ ብዙ ነገሮች መጡ ከዛ በኋላ እንዴት ነው ከዚህ ሰው ጋር ንትን ምትዩትኖሪ እና እኔ ተናግደ ስለማላ ገረመኝ ጥያቄ የራሱ መታየቁ ከዛ በኋላ ብዙ ግጭቶች መጡ ከማዘርጋ ፋዘር ትንሽ ኮንፍሊክት ምናምን ተፈጠረ በኋላ ላይ ግን ምን አለ ፍቅር ነው ከዚህ ሁሉ የሚበልጠው እ ዋናው የኔና ንቺ ማዋደድ ነው ፍቅር ይበልጣል አለ ማለት በጣም እንደዚህ አይነት ታሪኮች ብዙ ነበሩ ያው ከባድ ምንድን ነው የገደለው ባልሽ የሞተ ወልድሽ እስከ ተረት ድረስ ደርሶ ነበር ና አባትሽ ግን ፍቅርን አስበልጠው ይሄን አሳምነው እንደዚህ መሆኑ በጣም ደስ ይላል ስንተኛ ልጅ ነሽ የመጀመሪያ ብቸኝነት የብቻ ልጅ በእንክብካቤ ነው የሚያድገው ይባላል ብዙ ጊዜ እንደዛ እንደሽም ታስታውቂያለች ደግሞ ነበር እስከተወሰነ ጊዜ ከዛ በኋላ ግን በጣም ቻሌንጂንግ የሆነ የልጅነት ጊዜ ነው ያሳለፍኩት በስምንት አመቴ ነው ፋዘር ሞት እና ያው እህት ወንድም የለኝም ማዘር ብቻ ናት ከዛ ከባድ ነው ማለት ብዙ ጫናዎች መጡባት ማዘር ጠንካራ ሴት ነበረች በጣም በጣም ግን መሀል ላይ በቃ ከተወሰነ ጊዜ በኋላ የማይታሰብ አይነት ህይወት ውስጥ ነው የገባ ነው ዲቴሉን ያው የእሷንም ፐርሰናል ነገር ስለሚነካ ግን በቃ ታመመች በጣም ከዛ እኔ በጣም ልጅ ነበርኩ እና ሰው ደግሞ ከፋዘር እልፈት በኋላ ሁሉም ሰው ነው የራቀው በጣም ብዙ ሰው የሚሰበሰብበት ቤት ነበር ባይዘው በልጅነቴ እስከማስታውሰው በቃ የሆነ የራቦ መቶ የሚበላበት የቸገረው መቶ የሚበደርበት አይነት ቤት ነበረ ከዛ ልክ ፋዘር ሲሞት አይሪመንበር በጣም ጻነኝ ግን ትዝ ይለኛል ከሰልስቱ በኋላ ሰው ጠፋ እና ከዛን ጊዜ በኋላ ነው በቃ የማዘር ህይወት እንትን ማለት የጀመረው በጣም ጠንካራ ናት ኢቭን በደንብ ማለት በተቻላት መጠን ጥሩ ትምህርት ቤት አስተምራ ጥሩ እንድለብስ አርጋ ምናምን ነበረ ያሳደገችኝ የነበረው ግን ልክ ወደ ስምንተኛ ክፍል ምናምን ስደርስ በቃ ጤና ተቃወሰ ከዛ በኋላ አስብቸኛ ልጅ ነኝ ሰው የለም ሁሉም ጠፍቷል እሷን የመንከባከብ ሀላፊነት ያለብኝ እኔ ነኝ ከዛ ደግሞ የያዛት ህመም ቀላል አይደለም ማለት አንዳንዴ ማስታመም የምችለው አይነት ህመም ሲሆን ጥሩ ነው ግን ኢንኮንትሮል ማታደረገው አይነት ሲሆን በቃ ከዛ በኋላ አልኖርኩትም ልጅነቴን ብዬ ነው ማስበው እኔ እንዴት እንዳለፍኩት ራሱ አንዳንዴ ሳስበው ይገርመኛል እንዴት ሚኒስትሪ እንደመጣልኝ እንዴት ማትሪክ እንደመጣልኝ እንዴት እንደተማርኩ እንዴት ክፍያ ከየት አምጥታ ነው ምክንያቱም ከታመመች በኋላ ሁሉም ህይወታችን ነው ቀይር ያለው ፋይናንሻሊ እስከ መሰደድ አብሮ መሰደድ ልጅ ስለሆንኩ ምን ልበል በቃ እና በጣም ከባድ ሲቹዌሽን ነበረ ያሳለፍኩት አሁን ራሱ ይገርመኛል እና ከዛ በኋላ በቃ እኔ አላቀው አሁን ብትጠይቀኝ ቲኔጀርነቴን አስራዎቹ 13 14 ምናም በቃ ደሆል ታይም በጣም ከባድ የሆነ የብቻኝነት ጊዜ ነበረ እና ከምቆጣጠረው በላይ ነው ብቻይን ለወራት ብቻዬን ለሆን ይችላለሁ አስብ እጻ ልጅ የሆነ ቤት ውስጥ ቁጭ ብላ ከፍርሃት የተነሳ የሆነ ጊዜ ትዝ ይለኛል ከቤታችን ላፍቶ ነው ያደግኩት የላፍቶ ሰው ያቃለኛን ታሪክ ባይዘው በጣም ፌሞስ ታሪክ ነው ያብሮ አደገች ያቃሉ እንዴት አይነት እንደነበረ እና የሆነ ጊዜ እሷ አልነበረችም ጠፋች እና እኔ ብቻ ነኝ እዛ ግቢ ውስጥ ያለ እና በጣም ከመፍራት የተነሳ ሁሉን መብራት አበራው በቃ የሳሎን የመኝታ ቤት ምናምን እና ለሊቱን እንዴት እንዳሳለፍኩት ያኔ የመጀመሪያ ሞመንቴ ነበር ከዛ በኋላ ግን እየለመርኩት ከዛ መሰደድ ክፍለ ሀገር መሄድ ማላቅበት ሀገር ከዛ ደግሞ ምን የተለያዩ ኑሮ ደግሞ ግልብጥብጥ አለ እኔ ያደግኩበት አለ ከዛ በኋላ ደግሞ ማጣት መራብ የሰው ፊት ማየት ጎረቤት ማደር ለወር ለምናምን ከዛ ደግሞ የግል ትምርት ቤት ነው የምማረው ማን ይከፍልልኛል ስጋት አለ በዛ ሁሉ ውስጥ ግን በጣም የሚገርም የሆነ ጊዜ ሁሌ ትምህርት ቤት ይጠራ የለ ያልከፈሉ እየተባለ ዝርዝር ይዘ እንደዚህ እንዳጣረጉ ትምህርት ቤቶች አዎ ስነ ልቦና ላይ በጣም አለው እንትናንትና እንትናንትና ሲባል የሆነ ያሳቅቃል ተማሪዎቹ ገባ እና እኔ አይሪመንበር በቃ አሁን ወር በመጣ ቁጠር ያልከፈሉ ተማሪዎች ስም ይጠራል እያልኩኝ እኔ ከነሱ ውስጥ ሆናለሁ እያልኩኝ በስጋት ነበረ እንትን ምለው ከዛ ባይ አልጠራም ባይ አልጠራም እናቴ ደግሞ የለችም የት እንደሆነችም አላቅም ከዛ እንዴ ለምን ነው ነው ሰው የለኝም ለራሴ እንዴት የበለው ትምህርት ቤት እንደሚሄድ አላቀው ዓለሚ የሚገርመው በጣም ከባድ መከራውስ ከመአለፈ የተነሳ ሜሞሪ የሆነ የተወሰኑ አመታትን ተደልቷል እንደዚህ ነው ያው ሳይኮሎጂ ከተማርኩ በኋላ ነው የገባ በጣም ከባድ አይነት ሁኔታ ስታልፍ ሴሌክቲቭ ሆኖ አምሮ እንትን ይሏል ያለ በዛ አችለውም ገብቷል ባሰብከው ቁጥር ትራውማ ኮንትሮል ማድረግ አችልም እና የማስታውሰው ነው ምነግር ከዛ እንዲህ ማን ነው እየከፈለልኝ ያለው ምናምን አልኩኝ ምክንያቱም እናቴ እንደሌለች ነው የማውቀው ብትኖርም ኦልሞስት ንብረቱ ወድሟል ብዙ ነገሮች ማን ሊከፍል ይችላል ከዛ በኋላ ላይ ካለፈ በኋላ ጠየኳት ደና በሆነችበት ወቅት ማኖ ሲከፍልልኝ የነበረው ስላት ወርቀኝ ሸጬ ነው እና የገረመኝ ምንድን ነው እሷ እንግዲህ ይህንን እንኳ አንደርስታንድ የምታደረግበት ብዙ የምታስታወስ እና ነገሮችን አንደርስታንድ የምታረግበት ሁኔታ ውስጥ አልነበረችም እንዴት እንዳሰበችኝ አልገባኝም ለእናሁም ነገር ያለው ለባለቤት አድረሰውም ይሄንን ነገሯን ምክንያቱም እንዳልኩ ነው እኔ ዲቴል ብናገር በጣም የሚያስጨንቁ ሞመንቶች የሚያስጨንቅ በሽታ በቃ ቁጭ ብላ እኳ ማስታመም አንድ ነገር ነው እና ወርቄን ሸጭ ነው ስትለኝ ለካ እናት ታማም ብዙ ናት እና ፎርቨር ግሬትፉል ነኝ ማለት ብዙ የተሸካከልናቸው ነገሮች አሉ ከእናቴ ጋር አሁንም ብዙ አንዳንዴ በሽታው ክፉ ነው ግን ይህንን ሞመንት ደግሞ አረሳም እና የላትም ምንም እጇ ላይ እናት የነበራትን ለካ እንትን እያለች ነበር ስታስተምረኝ የነበረው ና ገረመኝ ይህንን ማንደርስታን ታረጋለች ማለት ነው ምክንያቱም አይደለም ሲያማት ለማንም ለራሷን መሆን አልችል በቃ ሎስት ነው የምትሆነው ገባ ግን እሷ እያስታወሰች ይህንን መታ ተከፍልልኝ ነበር በቃ እንደዛ እንደዛ እያልኩ ነው የተማርኩት ሚኒስትሪ ማትሪክ ቴንዝም ትልቭም እኔ ዩኒቨርሲቲ ከገባ በኋላ ራሱ እንዴት አይነት ሞመንት እንዳሳለሁ ሰው አይመስለውም ማለት የበፊቱ በቃ አንቺማ ቀብጠሽ ነው በደንብ ምናምን ይሉኛል ኦፍኮርስ ነበር ከዛ በኋላ ግን እንዳልኩ ከተወሰኑ አመታት በኋላ በጣም ቻሌንጂንግ ነበረ ብዙ ማለት በቃ ትምህርት ይሆናል ዳት ሳይ አንቺ በነገራችን ላይ እንኳን ይሄን ነገርሽኝ ምክንያቱም ለብዙ እናቶች በዛው አመስገኝ ይሆናል ብዬ አስባለሁ ለልጆቻቸው የሚከፍሉትን ዋጋ እናቃለን እንደዚህ ስንል ማለት መቶ ፐርሰንት እያልን አደለም አይደል ማለት አሁን የእናት ስም በተነሳ ቁጥር የሚናደር ሰው ይኖራል አይደል ግን አለመረዳት ነው ነው የማስበው ሁሌ እናት ክፎና ሳይሆን አባት ክፎኑ ሳይሆን ቢ አለመረዳት አለመገጣጠም አለመቻል ካልሆነ በስተቀር በዚህ ደረጃ እንኳን እናቶች ለልጆቻቸው ዋጋ ይከፍላሉና እንደው ብቻ ይክበሩ በሰላም በጤና ይኖሩ ሁሉም እናት አባቶች ማለት ይፈልጋሉ ከባድ ጊዜ አልሽኝ በተለይ አባትሽ ካለፉ በኋላ ነፍሳቸው በገነት ይረፍና ከዛ በኋላ ከባዱ ነገር መጣ ወደ ህይወታችሁ አንቺ እናትሽም ፈተና ውስጥ ገባችሁና የበለጠ የከበደሽ እንደው የበለጠ ተስፋ ያስቆረጠሽ የበለጠ ለምን አሁን ለምን ኖርኩ አሁን ለምን ተገኘው እዚህ ቦታ ላይ ያልሽባቸው መመንቶች ይኖራሉ እያስበሉ በጣም ብዙና እንደው ምናልባት የሚያስተምር ነው ብዬም ስለማስብ ሰው ከተስፋ መቁረጡስ መውጣት አለበት ስንል መቼም እንደዚህ በቃል ማንንም ሰው አድቫይስ ታደርገው ተስፋ ተቁ ነገኒ ምናም ትሆልች ግን አንቺ አይተሸዋል ያን ሞመንት ና ከአንቺ የበለጠ ይህን መናገር የሚችል ሰው አለ አላስብም ና ምናልባት እነዚን ጊዜያቶች አስታውሰች ብትነግርኝ ማይረብሽሽ ከሆነ ምን ልበል እኔ ማለት አንዳንድ ይገርመኛል የሰው ልጅ ጥንካሬው ማለት እንትኑ ኤክስትሪሙ የሚሄድበት ጥግ አሁን ሰዎች ተስፋ ሲቆርጡ እኔ አንደርስታንድ እረዳለሁ ግን አቅማችንን ብናውቀው ፈጣሪ ያስቀመጠውን ፖቴንሻል ብናውቀው በጣም የሚገርም ሀይል አለን አቅም አለን ደግሞ ሰው ላያስችል አይሰጥ ይባላል አደለ እኔ አሁን ሳስበው የኖርኩትና እድሜ ምንም አይገናኝም አሁን ከበፊት ጀምሮ አንቺ ስትናገሪ እንደ ትልቅ ሰው ነው ይልኝ ነበር አይ ላይ እና እንደዛ ያበሰለኝ መከራው ነው ገባ እና ምን አሁን ለምሳሌ ለብቼ የሆነች መሬት ላይ ታኘቼ ኢማጂን እንግዲህ በጣም ቆንጆ ላይፍ ነው ከዛ ባዶ ቤት ውስጥ የሆነች ጠባብ አራት በአራት እንኳን ማትሆን ክፍል ውስጥ ወለል ላይ መተኛት መቸገር እና ይህን ማስታውሰው ብያለሁ አብዛኛውን በቃ በ የድ ማስታውስም አልችልም እና የሆነ ሰዓት ሄድኩ ሄድኩ ታገልኩ ታገልኩ እና ዩኒቨርሲቲ ላይ እኔ አላስታውቅም በጣም ደግሞ ሳቂታ ነኝ ያው ሳቅ ታቃለ አንዱም ዲፌንስ ሜካኒዝም ነው ብዙ መከራ ያለፈም ሰው ነው መደበቂያም ነው እና አያገበውም ሰው ግን አሁን አንቺ ግን እናሰባለ ብሻ ይልኛል እና ልክ ሀዘን ውስጥ ይደወልልኛል ይልኛል ከአዲስ አበባ ሀረር ነው የተማርኩት ሀረማ የመጀመሪያ ዲግሬ ማለት ነው ይደወል ና ፍቅር እንደዚህ እንደዚህ መርዶ የሚመስል ወሬ ከእናቴ በኩል በሰዎች ይመጣልኛል ምን ማድረግ ይችላሉ አብሬ እንግዲህ ተንከራትች ትቻለሁ ግን ደግሞ ህይወቴ መለወጥ አለበት ቢያንስ ለእሷ ልደርስ የምችለው ትምህርት ስማር ነው ፕሮፌሽን ሲኖረ ነው ገንዘብ ሲኖረ ነው ያለበዚያ ሁለታችንም በቃ ወድቀን መቅረታችን ነው መለመናችን ነው ስለዚህ ያለኝ አማራጭ አደራ ለፈጣሪ ሰጥቼ ዘመድ ስለሌለኝ አንተነ ዘመዴ ብዬ የእውነቴ ነው ሁሌ ለዋለው ስጸልኝ ሰው እንደሌለኝ ታውቃለህ ሰው እንኳ ሁነኛ ወዳጅ አለኝ ብሎ ተማምኖ አደራ ይሰጣለ ሰው እኔ አደራ የምሰጠው ለአንተ ነው የእናቴን ነገር አደራ እኔም ብኖር ኮንትሮል ላረጋት አልችል ስለዚህ አንተነ ያለኸኝ ለአንተ ነው የምሰጠው በቃ አባትሆን አሳድገህኛል አደራ ብዬ ነው የሄድኩት ከዛ እናትሽ እንደዚህ ሆነች ፍቅር እንደዚህ አጋጠመን እዚህ ቦታ እየናት እንደዚህ ሆነ እንደዛ ሆነ በቃ ነፍሴን አስጨነቋት በሄድ ትምርቴን ባቋረጥ አቋለሁ አንድ አመት ጨመርኩ ማለት አንድ አመት እንደገና ሌላ መከራ ስለዚህ ያለኝ አቅም አሁን ወደሱ የየጮሁ ለእሱ አደራ መስጠት እና በክተራ የሚባላል አይደለ ሰው ትንሚልበት የሚጀናጀንበት ጨለማ ስለሆነ እዛ ሄዳለሁ እዛ ሄድና አፌን አፍኜ አፌን ምን ልበል ጮህቴ ጮህት በለኩሶ ስቅስቅ ብዬ ነው ማለክቸው ስቅስቅ በጨለማ ውስጥ በቃ ምን አልችልም ታቃለ ህይወቴን ከሄድኩኝ ከእሷ ጋር አንደኛ የምፈይደው ነገር የለም ልቆጣጠራት አልችልም ሁለተኛ እዚ ጋር አንድ ዓመት ጨመርኩ ወይ ዊዝዶ አረግኩ ወይ ትምህርቴን አቋረጥኩ ማለት ለእሷም ልደርስላት አልችልም ለራሴም አልሆንም አይደለም ለሷ ስለዚህ በቃ እንዳጥለኝ ምናምን ምናም ብዬ ነበር የሚገርመ እንደዛም ሆኖ ብዙ በቃ የሚጨናንቁ ስቶሪዎች እሰማለ ከተለያዩ ሰዎች እንደምን ብዬ ጥርሴን መክሼ እንትን አልኩ አለፍኩት ራጄ ታረኩ ምናምን ግን የሆነ ሰዓት ላይ ሄጀ ሄጄ አይ ቲንክ የሆነ ትረሾልዱ አቅሜን ጥግ ደረሰ መሰለኝ መኖር አስጣለን ሳየው አይቀየርም ሁኔታ ስራ ያዝኩ ግን አይቀየርም ብዙ ነገሮች አሉ ኮንፍሊክቶች ይመጣሉ ከዛ አንደርስታንድ ላትደረግ ትችላለ የሄድክበት ርቀት ከዛ ደግሞ ትራውማው አለ ልጅነትን አለመኖር በራሱ በተወሰነ መጠን የሚፈጥርብጣባሳ አለ እና በጣም ከፍተኛ የብቸኝነት ስሜት ይሰማኝ ነበር እና አይሪመንበር ለሊት ለሊት በጣም ነበር ማለክ ሰው በትራ ሳፍኝ እና እንደውም ከዛ ምን ብዬ መጸለይ ጀምሩ አንተ መልካም ከሆንክ ከእግዜርን ማለት ነው የነገዋን ፀሀይ አታሳየኝ ሰው ብዙ ነገር ይጸልያል እኔ የነገዋን በቃ ደግ ከሆንክ አባቴ ከሆንክ የምታስብልኝ ከሆነ የነገዋን ፀሀይ እንዳታሳይኝ ብዬ በስርአት ጸልዬ ይተኛል ነው ግደለኝ ግደለኝ ማለት ነው ያው ለዓለም ራሴን ካጠፉ ኃጢአት ሆንብኛል ብዬ ነው ከዛ ሳይ ነገም ፀሐዩን ሳይ ብግን ነው የምለው ስነቃ በጣም በሳጫለሁ አሁንም አለ ላለሁ ከዛ ዘኔክስ ደይ ምጸል ያለሁ አሁንም እኖራለሁ መጨረሻ ላይ ምን ማሰብ ጀመርኩ በራሴ እጅ ማጥፋት በቃ ምን ከዚህ ምድር ራሱ ሲኦል ሆኖብኛል አይደለም እዛ ደግሞ ላላየት ሲኦል ላሰብ እንደ ማለት ጀመርኩኝና በጣም ተደጋጋሚ የራስን ማጥፋት ሀሳቦች ይመጡልኝ ነበር ፎቅ ላይ ሲወጣ ከፎቅ መወርወር መኪና መንገድ ላይ መግባት የሚገርምን ሽንት ቤት ገብቼ አስባለው በዚህ ገመድ ታቋይ እዚህ ጋር ገመድ ብሰቀል ወይቱ እንትኑ ይዘኛል ይሄ እንትኑ ካልኩሌት አረጋለሁ ከዛ ብተርፍ ደግሞ ሼሙስ ሀፍረቱ እችለዋለሁ ከዛ በኋላ ከዛ መርዝ አስብና የመትረፍ ፕሮባቢሊቲ ይኖረኛል ከዛ በኋላ ህይወቴ እንዴት ነው የሚሆነው ምን ልበል ጉግል ሳረግ ኢፊኒድ ሀልፕ ነው የሚለው ጉግል እራሱ ያወጣል ሆትላይን ኮል እንትኖች ቁጥሮች አሉ ልክ ሰው በአደጋ ጊዜ የስዊሳይድ ቶ ሲኖረው ቴራፒስቶች ነው የሚላኩለት ውጭ ሀገር ማለት ነው እና እኔ እሱ ነው የሚመጣል እንጂ ሜትድ አይነግረም እንደሌለው ይሄ አምስቱ መንገዶች ስድስት መንገዶች የለም ይሄ ሁሉ ጥናት ነው ማድረገው በጣም ታፍ ነበር የመጨረሻ ጊዜ ግን አይ ሪመምበር ፋርማሲ ልኩ ይህንን የምናገረው እኔ በጣም እንደ ትልቅ የምኮራበት ምናም ስቶሪ ሆኖ ሳይሆን ሁላችንም ስንታይ ምንም በቃ ቅድም እንደተነጋገር ነው ሰው ለብሶ ሲታይ ሲስቅ ምንም ያላለፈ ሊመስል ይችላል ግን ቢያንስ አንድ ሰው እንኳ ከተጠቀመ ብዬ ነው እንጂ እኔ ምንም ፕራውድ የመሆንበትም ነገር አይደለም በዚህ ከዛ ፋርማሲ ሄልኩኝና ማላታይን የአይጥ መርዝ አልኳቸው እንዲህ አይታኝ መጀመሪያ የለም ማለች ሁለተኛውም የሆነ ቦታ ሄድኩኝ የለም አምስት ቦታ ጠየቅኩ የለም አለቀስኩ በጣም መሞት እንኳን አልችልም ምን አርጌ ነው አልኩት እግዚአ ኑሮ የራሱ ታቃለ ልጅነቴን አልኖርኩት ስትራግር አረጋለሁ ነገሮች አይቀየሩም ከዛ ደግሞ አንደርስታንድ የሚያደረገኝ ሰው የለም ብቸኛ ነኝ ምን ፈልገ ነው መሞት እንኳ ለምን አትፈቅድልኝም ብ ስቅስቅ ብ አለቀስኩ ብዙ የድኩባቸው ርቀቶች አሉ ሞትን ፍለጋ ማለት ነው ከዛ አረ ብዙ አንዳንዱ ቢያልፈኝ ይሻላል እና መጨረሻ ላይ ግን የሆነ ሰዓት ቁጭ ብ ማሰላሰል ጀመርኩ እንዴ ያለፍኩባቸውን ሳስብ ለካ እኔ ያላወቅኩትም እንጂ በጣም በብዙ እግዚአብሔር ሲረዳኝ ነበር አቅሜን አላወቅኩትም ኔጌቲቭን ነገር መርጫ የሆኝ እንጂ በብዙ ነገር ከትናንትና የተሻለ ዛሬን ማየት ችያለው ቢያንስ ፋይናንሻ ኢንዲፔንደንት ሆኛለሁ በገንዘብ ራሴን ችያለሁ ቢያንስ የሰው ፊት ከመለመን ወጥቻለሁ ማለት ወጥቻ ያለው ሳይሆን ለምኜ አላቅም ኦፍኮርስ እግዚአብሔር ይጥልልኛ ግን ቢያንስ የሰው ፊት አይገርፈኝም በፕሮፌሽን መስራት ይችላለሁ ስለዚህ ከትናንትናው ጨለማ እየተሻለ አሁን ነው ቲኔጀር አይደለውም የተወሰነ ብስለት ይኖራል እና ይህንን ሳስብ ለካ ብቸኛ ነ ብዬ ሳስብ ከምንም ነገር በላይ አንደኛ እሷ ሁለተኛ ራሴ ያለውት።

አዎ እኔ ሁሌ ጋር መኛል ቀደምም እንዳልኩ እግዚአብሔር ፕሮቫይድ ያረጋል ባይዛው እግዚአብሔር ይሰጣል እግዚአብሔር ማስተማር ይችላል እኔ አሁን በእያንዳንዱ ነገር ማን አረጋልሽ ካልክ ሙሉ ክሬዲት ለሱ ሰጣል ቀጥሎ ነው ለናቴ ለራሴ እና ለመሰለም አንዳንዴ እኔ አሁን ዩኒቨርሲቲ አልቸገረኝም ኢንፋክት አበዳሪ ነበርኩ አቃለው እንደ ሴት ብዙ የሚያስፈልግ ነገር አለ ከዛ ወጪዎች ደግሞ የኮፒ ምናምን ሲባል በጣም ምትን ነው ግን ፈጣሪ በጣም አረገልኝ እንዳልኩ ስቶሪያው ዲቴል ሌላ ሰውም ጋር ስለሚያነካካኝ ነው አንዳንዱንም አልፈው እና በእናቴን በኩል ሲዝን ስላለው ደና የምትሆንበትም ሲዝን ነበረ ብቻ አልተቸገርኩኝም ማለት የምችለው ፋይናንሻሊ ግን በጣም የብቸኝነት ስሜት ጠያቂ አልባነት ስሜት ከዛ በኋላ ደግሞ ማንም ታሪኬንም የሚያክ ስለሌለ አንዳንዴ ተፈልጋለ የሚያወራ ሰው የምታለክስበት ሰው የለም ስለዚህ በቃ ያቺ በክተራ የሄድኩ በጣም ቴራፒ ነው ለቅሶ በጣም ቆንጆ ቴራፒ ነው ይዘው ሁን ሰውን አታልቅስ ምናምን አለ ይውጣለት ጥሩ ነው በለቅሶ የሚወጣ የሚታጠብ ነገር ስላለ ማለት ነው እና እሱ ነገር ሞር ለኔ እንደ ቴራፒ ነበር በጣም ቀለም ተማሪ ነበርኩ ባይዘዌ ቀለም ተማሪነቴ ግን እስከተወሰነ ጊዜ ነው ከዛ በኋላ ክላስ የገባሁበትም ጊዜ አላስታውስም እንዴት እንደተማርኩ አላስታውስም ማትሪክ እንዴት እንደመጣልኝ አላስታውስም ግሬዴ በጣም ቆንጆ ነው የሚገርም ግን እኔ ትዝ የሚለኝ ነገር አሁን ብትጠይቀኝ ማትሪክ የት ተፈተን አስ አስርም አስራሁለተኝም የት እንደተፈተን ኳላቀ የጓደኞች ስም የአብዛኞቹ ጠፍቶብኛል ሚሞሪ እንትን ብሎታል ሴሌክቲቭ አድርጎ ሴሌክት አርጎ ተሰርዟል ለእኔ እሱ ነገር ጠቀመኝ ባስታውሰው ህመሙን አልችለም ዩኒቨርሲቲ መማር አልችለም እና ዩኒቨርሲቲ ራሱ የተወሰኑ እንትኖች ማስታውሳቸዋሉ ማላስታውሳቸዋሉ ግን ማቀው ነገር ያን ያል ተቸግር ምናልባት ብቸገር እንዳልኩ ይሄ ከስሜት ጋር የሚረዳ ሰው የኔ የሚሉ ሰው ማጣትን ነው እንጂ ከሞላ ጎደል በጣም ጥሩ ምናልባት ካውንስሊንግ ሳይኮሎጂ መማርሽን በራሱ አግዞሻል ብያስባል ነው አሁን ላይ ነው አሁን ላይ ያኔማ ያው ያው የጤና እንደ እንትን ይሰጣል እንደ ኮርስ የሁለት ክሬዲት አወር ኮርስ ና ሳይኮሎጂ ከዛ ውጭ ግን እንትን አልነበረም ግን አነብ ነበር አነብ ይጠቅማል በጣም በብዙ ነገር ማንበቤም እሱም ረድቶኛል ከዛ ከግቢ ተወጣ ተመረቅ ከዚህ ስራ ፍለጋው እንዴት ነበረ ረጅም ነው ወይስ አንዳንድ ጊዜ አጭር ይሆናል ቶሎ እዛም ሆኖ ስራ የሚጀምሩ ይኖራሉ አንዳንዴ በጣም አድካሚ ይሆናል ያው ያለውን ነገር እናቋለን ሁላችንም እና እንዴት ነበር ያው የጤና ትምህርት ስትማር ያኔ መንግስት ነበር አሁን ነው ያቆሙ ታቃለ መንግስት ነበር የሚመደበው እና የተመደብኩበት ቦታ ደግሞ አልሆነኝ በቃ ሄድኩኝ አየሁት እስከ ተወሰነ እንትን አየሁት ከዛ በኋላ አንመሰለ ፍቅር እዚህ ማለት ተመለስኩ በቃ ነገር ብዬ ተመለስኩኝ ከዛ ወረቀት የለኝም ምክንያቱም አልሰራውማ ቴምፖም አልተሰጠም ዋናውም የለም ባዶ ማለት ነው ከዛ ያለኝ አማራጭ አሰብኩ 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 ያለኝ አማራጭ በድፍረት እየሄዱ መጠየቅ ነው እኔ ትንሽ እንትን ነኝ ሳምሀው ብቻን እንትን ስትል ኮንፍደንስም ደቨሎፕት ስታልፋቸው አንዳንድ ፈተናዎችን አልፈ ስታይ ኦኬ ይችላለሁ የሚል ነገር ይመጣልአለ ና እንኳ እንትን ባልል ለምድነው ማል ሞክሩ ምናምን አልኩኝ ና አንድ ማቀው ልጅ አለ አስተማሪ ማት ይባላል ጠየኩትኝ እኔ ል አስተማሪ መሆን ይችላሉ አልኩት ፔዳጎጂ ምናምን አልተማርሽም ግን አሩ ነው ጠይቂያቸው እስኪ አይታወቅም አ ግን ወረቀት የለኝም አልኩት እሱ ይከብዳል ምክንያቱም በምን አረጋግጠው ያለኝ አስራ ሁለተኛ ክፍል ነው የዲግሪው መንግስት ይዞታል ምክንያቱም ኮስት ሼሪንግ መክፈል አለብህ ወይ መስራት አለብህ ኮስት ሼሪንግ የምከፍልበት ደግሞ የለኝም ስለዚህ ያለኝ አማራጭ እስኪ ልሞክር ብዬ ሄድኩ የሚገርም እግዚአብሔር ይመስገን ብዙ አልከለክልም አስተማሪ ሆንኩ ስራውን ግን ለሞተሹ ምንማለት ምን ገጥሞች ቦታው አንተን አላልኩት በቃ በፍጹም እኔ እስከ ሄድኩኝ እኮ ሄድኩኝ ና እስከ ተወሰነ ከዚህ በኋላ ስላቸው አይ ከዚህ በኋላ ፈረስ መጠበቅ አለብሽ ምናምን አሉኝ ፍላግ ነ የተመደብሽ ኦፍኮርስ እንዴ ከዛ በተረስ ምናምን ነው አው የተመደብኩበት ማዘር በጣም አለቀሰች እኔ ለፋውት ምናምን አለች ብዙ ነገር አብራይ ነበረች ቻኔ ከዛ እንደምንም ብለን ሌላ ቦታን መሆን አለበች ምናምን አለች ምንም የሚያስተማምን ነገር እኮ ኖሮን አይደለም ተመለሰ ከተመለስኩ በኋላ ግን እንዴ መስራት አለብኝ ገንዘብ ማግኘት አለብኝ እሱን ደግሞ ለማድረግ ወረቀት ያስፈልጋል ወረቀቱ የለም ስለዚህ ያለኝ አማራጭ በድፍረት ሄዶ መጠየቅ ነው አንዳንድ ቦታዎች ያው እንዳልኩ ልጁ አስተማሪ ስለነበር ለምን አስተማሪነት አልሞክርም አልኩኝ ከዛ ሄጄ ኢንተን ስል እንዴ አንደኛ ፔዳጎጂ ምናምን የቲቲንግ እንትኖች ማወቅ አለብሽ ምናምን አሉኝ እስኪ ፈትኑኝ ልፈተን ና ከሆነ ችግር የለም ኦፍኮርስ ግን ካለፍኩኝ ዋይ ኖት? እንግዲህ ነግዳችኋለሁ ሌላው እስከ አስራ ሁለት ያለውበት እንትን አለ ማስረጃ አለኝ ሌላው እንግዲህ መኑኝ አይነት ነው እና ገባው አስተማሪውንኩ እና አስተማሪውንኩት ስፖክን እንግሊሽ ነበር ደሞ በጣም ነው ወደርኩት በጣም ወደው ስራ ነው ባይዘቤ አስተማሪነት ቃ ልጆች ወዳለው ከዛ በቃ ፓርታይም አንድ ቦታ ኢንተርናሽናል ስኩል ማገኘው እዛም ያለ ወረቀት ነው ምለ ከዛ በማል ኮስት ሼሪንግ ተከፈለ ወረቀት ይመጣ ከዛ በኋላ ሞር ወደ ሚዲያው ኢንተረስት እንትን ይያልኩ አንድ አንዴ ይል መሰለ እኛ ስናድግ ፓሽናችንን ተከትለን አይደለም ያው ጎበዝ ከሆንክ የሆኑ የተወሰኑ የስራ ፊልዶች አሉ ዶክተር መሆን አለብ ወይ ፓይለት ወይ ኢንጂነር ነው እንጂ ምንድነው ስኪሉ ምንድነው ተሰጦ ምን ይችላል ውስጡ የተቀመጠው ምንድነው የሚለው አይደለም ስለዚህ እስከሆነ ጊዜ ድረስ እኔ ሀኪም ለመሆን ነበር ዶክተር ለመሆን እና ነጥብም ቆንጆ ነበር ግን ሳምሃው የመጀመሪያው የመረጥኩት ሜዲስን ነው ሁለተኛው ነበር ፐብሊከልስ ሜዲስን አልደረሰኝም እሱ ደረሰኝ ሁለተኛው ማለት ነው ከዛ በኋላ ነው ለካ መንገድ ፈጣሪ ራሱ ወደ መንገድ ሲያስገባኝ ነው እና ከአስተማሪነት እንደዛ እንደዛ እያልኩኝ ወደ ጋዜጠኝነት ኢቤስ ገቦ በቃ ከዛ ሙሉ በሙሉ እንትኑ ተረሳ የፐብሊከሱ ተረሳ ወደ የሚዲያ ትናልኩኝ የሚዲያ ሰው ሆንኩኝ የሚዲያ ሰው ሆኜ ደግሞ መጽሀፍ አነባለ ሞር ለካ ሳይኮሎጂካሊ ሆነ ከራሴ ህይወት ጋር ን ሪሌትድ ስለሆነ ወደዛ እያደላው መጣው ማለት ነው እንደዛ እንደዛ እያለ እንግዲህ አሁን ያለውበት ላይ አማካሪ ነኝ አሁን በእርግጥ ያው በእንትኑ ምክንያት ትንሽ ስትረሱን እንትን አልለውም የተወሰነ ፕሬግናንሲ ራሱ የሚያመጣው እርግዝና ራሱ የሚያመጣው የስሜት መለዋወጥ አለ ከዛ አንዳንድ ነገሮች ትሪገር ሊያረግብ ይችላል ስለዚህ የኛ ስራ ደግሞ ታቃለ በአለም አቀፍ ደረጃ ራሱ በጣም ይሄ ዲፕሬስድ ከሚሆኑ ካውንስለሮች ባይዘዌ ቴራፒስቶች ሳይኪያትሪስቶች እንደውም አሁን የሰው የራሱን ላጌጅ የራሱን ሸክም ነው አራክፎባቸው የሚሄደው እነሱ ራሱ ሰው ኮ ናቸው ገብተዋላ ለእነሱ ደግሞ ቴራፒስት ያስፈልጋቸዋል የትኛውም ፕሮፌሽን እና ትንሽ ወደ እርግዝናው እንትን ስመጣ ስትረሶን አልፈለግኳት ስለዚህ ለተወሰነ ጊዜ ገታውት ማለት ነው ግን ካውንስሊንግ ላይ ነው ምሰራ ከዛ ማስተር ሴን ደግሞ ሳይኮሎጂ ጨረስኩ ማለት ነው በጣም ደስ ይላል የሚዲያ ስራ እንዴት ነው ሚዲያ በጣም ነው ደስ የሚል የበለጠ እኔ ያው ብዙም እመለ እኔ ወደ ካውንስሊንግ ስመጣ ዩቲዩብ ምናምን ኦልሞስት ኮንሲስተንት አይደለውም እኔ ለአንድ አመት ለሁለት አመት ምናምን እኮ አቋርጬ ነበር አሁን ነው ቅርብ ጊዜ ወር ሁለት ወር ቢሆነኝ ነው ከመጣው ግን በጣም ወደፊትም የማስበው ማስበው ፕሮፌሽኔን በሚዲያ ሞር ይሄ በተለይ ከስነ ልቦና ጋር የተያዙ ጉዳዮች እኔ በሪሌሽንሽፕ ነበር አሁን ፎከስ አድረገ ነበር አሁን ደግሞ የበለጠ ማስፋት ፈለኩ ገባ ስነልቦናዊ ጉዳዮች አሉ ብዙም የሚዳሰሱ ያልተነኩ ነገሮች አሉ ሚዲያ ደግሞ ፓወርፉል ዌፐን ነው በጣም ወሳኝ የሆነ ነገር ነው እኔ በጣም ነው የምወደው ግን የበለጠ አንተ ምትናገር ትሻላለ አይ ደስ ይላል ነገር ሚዲያን በተለይ ደግሞ እንደዚህ አሁን ላይ ያሉትን ማህበራዊ ሚዲያዎችን ባለው መልኩ መጠቀም ከቻልን። ብዙ ሰው ጋር እንችላለን እንችላለን አስባለሁ በዛው ልክ ጥንቃቄ አስፈልገዋል እንጂ ያው ነገር ሰው ጋር ምይደርስ አይደል ሰው የሚሰማው አይደል ከዛ አንፃር እንደው ጥንቃቄ ተደርጎበት ቢሰራ ጥሩ እድል ነው ብዬ ነው እኔ በነገራችን ላይ ተመልካቾች ቀን እየቆጠረች ነው ያለችው ፍቅር ያው እንግዲህ ያው የሞለጃ ጊዜው ማለት ነው ወደ በኋላ እንግዲህ ባለቤቷና ሆሜም ጆይን ያደርገናል ወደዛ ህይወት እንመጣለን ስ ወደ ተዳሩ እንዴት እንትን እንዳላችሁ እንመጣለን ሶ ከዛ በኋላ ያ ትራንዚሽን አልፎ እንግዲህ ስራም ጀመር ስራዎችን ደግሞ እያየቸው ነበር እና እሺ አምስቱ አምስቱ እንደዚህ ማድረጊያ ትንሽ ጠንከር ጠንከር ያሉ በጣም ያሉ በፊት ነው እነዚህ ነገር ጀምር ስለዚህ አሁን እነዛን የምትነግሪንን የነበሩትን ነገሮች ትዳር ላይ መጣሻቸው ይሄ ነው ቢጠየቅ ሰው ለራሱ ጥሩ ነገር ነው ብዬ ነውእ ሽን ከሱ ይሻላል ጥሩ እናነሰዋለን በኋላ ከናውም ጋር ተሊንግ ፖንት ቱ ጋር ነበረ በጣም ከዚህ ከባዱ ተስፋ መቁረጥ ከብቸኝነቱ ከይ ነገን ተስፋ ካለማድረጉ ትራንዚሽኑ የወጣሽባት ሞመንት ታስታውሻለች። ማለት ምን አባነነሽ ምን አነቃሽ ይብል ቅድም እንደ ደብረ ዘይት ሄድኩ ውሃ ውስጥ ለመግባት ደብረ ዘይት በስርዓት ፕላን አድርግ ይልን ለባበስኩ የመጨረሻ እንትኗ ምን መሰለ ከእናቴ ጋር የሆነ ኮንቨርሴሽን እንትን አለንእና የሆነች ቃል አለች ለእኔ ያ ማለት የመጨረሻው ጥግ የለፋውበት ነገር ሁሉ ስቲክ ያደረግኩት ነገር ሁሉ ቫዩ እንደሌለው አይነት ፊልአርኩ ዚህ በእናዚም አለ ፈለግ ከሆነ ብ ምክንያቱም አንዳንዴ ሰልፊ ስንሆንኩ ጥረ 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 ራሱ ማምለጫ መንገድ ትፈልጋለን እንደ ወጣት ደግሞ የሆነ ሀብታም አግብተች ስለምናትገላከኝ ከሲወዱ ይለኛል ሰው እንዲ ፍቅር ምን ሆነሽ ነው እንደዚህ አይነት መከራ ውስጥ እኔ ደግሞ ስትራግር አረጋለሁ አንድ ቀን በራሴ ወጠዋለሁ ይህንን ነው ግን ሳይው ከድጡ ወደ ማጡ አይነት መሰለኝ ያኔ መሰለኝ ነው አልነበረም አልነበረም ከዛ ያ ኮንቨርሴሽን ከእናቴ ጋር የነበረው እንትን ደግሞ ትሪገር አረግኝ ዩዝለስ እንደሆነ ኑሮ ምንም የሰራት ምንም መልካም ነገር እንደሌለ ዊክ እንደሆንኩ አይነት ፊል አረኩ መስማት የማልፈልገው ማንም መስማት የማይፈልገው ንግግር ነበር አንደርስታንእኔ ረዳት አለሁ ባይዘው ብሌምም ለማድረግ አይደለም ካለፈችበት ነገር አንጻር የእሷም በጣም ብዙ ሸክም የነበረባት የሴትናት በጣም እና በቃ አሁን ያለኝ ተስፋ አልኩ ደብረ ደወዜቱ ይቀረኛል አስብ ገመድ አስብ እንደማይሆን ልተርፍ ይችላል አልኩ በረኪና የማይሆን ነው እሱ ሆድም ታጥቦ ልተርፍ ይችላል ቢነስ የአይጥ መርዛ አልኩ ከፎቅ መፈጥፈጥ አልኩ ካልኩሌት አረግልሃለሁ መኪና አልኩኝ ባይነት ባይነቱ ነው መጨረሻ ይቀረኝ ውሃ ነው ውሃ ደግሞ መዋኘት አልችልም እኔ ፈሪ ነኝ ስለዚህ በቃ ከገባው ፕሮባብሊ ሰው ሳያይ ከገባው ማንም አያወጣኝም ሰው በቃ የመትረፍ ፕሮባብሊቲ ዜሮ ነው ብዬ ደብረ ዘይት እና በስርዓት ለብሽ ምናምን እርግጠኛ ሆ ምናምን ዝንጥ ብዬ ሄድኩኝ ከዛ የሆነ ሪዞርት ሳ መጨረሻ ብዬ ከሰዓት እንትጣጥን ሰው ያለበት የሌለበት ዞር ዞር ብዬ እኔ ተናግረው አላቀም ይሄንን እሱ ነው ነው የሚያቀው እና ዞር ዞር ብዬ አዩ አዩኝና ቆም እያሰብኩ ነበር አሁን ቆይ ስወረወር መቶ የሚይዘኝ ሰው አለ ምናምን እያልኩ እያሰብኩ የሆነ ሰው ይያልመጣ ሰላም ምናምን አለ አቤት ምናምን አልኩ ነሽ አለ ደና ምን ነው አልኩ አይ ምንም አየኝ ዘው ቆመ ወደ ሊንቀሳቀስ እንየሄድም እንም ከዛ ለካ ስሰማ አሉ እንደዛ ተስፋ ሲቆርጡ ደብረዘይት ሄደው ራሳቸውን የሚያጠፉ ድሮን ሰምጠው ማለት ነው እና ን ይደጋገምበታል መሰለኝ አልቅም እንደዛ ስላሉኝ ነው ሰዎች ከዛ ቆመ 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 ከዛ ጓደኛ ጓደኞቼ ቲንክ የዛን ጊዜ ጓደኛ ነበረ እና ሰማ ፍቅር የታለች ምናምን የለውም እኔ መናገር ስለነበረብኝ በኋላ እንዳይጨነቁ እንዳታስቡ እኔ ዚህ ቦታ ምናም ምናምን አለው ከዛ በቃ ከአንዲት ጓደኛ ጋር እየተሯሯጡ መጡ እኔ መጨረሻ ላይ ልጁ ሰውየውም ስለቆመብኝ ምን ማድረግ በቃ እንዴ ሌላ ድራማ መፍጠርም አልፈለግኩም እኔ ሳይለንት ሊ ነበረ ያሰብኩት ከዛ በዚህ ማልተሳቀም ልክና እንትን አልኩኝ ከዛ በኋላ ነው ቤት ገባውን ምን እየሰ በቃ አሁን ምንድን ነው በቃ ምን ማድረግ አለብኝ እንዴ ነው ህይወቴን መቀየር የምችለው ምናምስል ያለፍኩባቸው እንትኖች መጡብኝ እንደ ባክ የተሯሯጥኩት በጣም ብዙ ነው ስቶሪ በሌሊት በጣም በጨለማ እናቴን ፍለጋ ተሯሩጭ አለው ፌደራሎች አግኝተውኝ ብዙ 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 ነገር ምን ልበል አንዲት ህፃን ልጅ ልታይ የማይገባውን ነገር አብዛኛው ነገር አይቻልም። ግን አይወዝ ላይ ምንም የሆንኩት ነገር የለም ምንም የሆንኩት ስለ አልፍዋለሁ እያለፍኩት ነው ለካ የመጣሁት እንጂ አላሰጠመኝም የሆነ አልገደለኝም እና እማይገል ዋ ዳዘን ኪል ዩ ነው የሚሉት እማይገል ነገር አበረታሃል ስለዚህ ዋዚፍ እያጠነከረኝ ቢሆንስ ለምንድን ነው ፖዚቲቭ ከዛ የሆነ መጽሐፍ እኔ ረሳውት ብቻ ሳይኮሎጂ መጽሐፍ ነው እሱም አንበብ ጀመርኩኝ ከዛ ባይብል እንትን ማለት ጀመርኩኝ በደንብ ማለት አነብ ነበር ግን ወደ ጎን ነበር ሳነብ ተስፋ አለ እንደገና ደግሞ አንዳንዴ ፈተና ሲመጣ ምናልባት አልባት እየተሰራው ቢሆንስ ምናልባት እንደኔ ላሉ ሰዎች በችግር ውስጥ በሀዘን በተስፋ መቁረጥ በመገፋት ውስጥ ለሚያልፉ ሰዎች መድኃኒት ልሆን ቢሆንስ ምክንያቱም መድኃኒትም የሚሰራው አብዛኛው መድኃኒት ከቫይረሱ ነው ገብቷል እንትን አሁን ቫክሲን ሲሰራ ቫይረሱ ነው እንትን የሚባለው መጀመሪያ አንቲቦዲ ፕሮዲስ ያደርጋል ሰውነት መከላከያ ያመጣል ማለት ነው ስለዚህ ያልታመመ ሰው እንዴት ነው የሚያውቀው ለታመመ ሰው እንዴት መሆን ይችላል መታመም አለብ መጀመሪያ ሰፈር ማድረግ አለብን ለሌለው እና ሳስበው ምናልባት ከኔ መድኃኒት የሚወጣ ቢሆንስ ከኔ ህመም ከኔ ሀዘን ከኔ ለክሶ ሌሎችም የሚጽናኑ ቢሆንስ ብዬ ማሰብ ጀመርኩ ከዛ ደግሞ ፈጣሪ እንዳለኝ በልጅነቴ ያለፍኳቸው እነኛ መከራ ወቅቶች እኔ በራሴ እንደማልችለው እርግጠኛ ሆንኩ ምክንያቱም ላብድ ላብድችል ነበረ የእውነት ጨርቄ የሚያስጠል ነገር ነበር ግን አንደዛም አልሆንኩ አውዝ ፋይን መስሎኝ ነው እንጂ በጣም ደህና ነበርኩ ስለዚህ ምን ማሰብ ጀምርኩ በቃ በተቻለ መጠን ወደ መንገዴን አስተካክዬ አሁንም ቢሆን ሀቶ ፋይቲንግ መታገሌን መቀጠል አለብኝ ፕላስ አስሎንጋ እሱ ካለ እና እኔ የራሴ ቤስት ፍሬንድ እስከሆንኩ ድረስ ብቸኛ አይደለሁም። በቃ ብቸኝነት ሰው ስላለ ስለሌለ አይደለም ስቴት ኦፍ ማይንድ ነው በቃ የአመለካከት ያስተሳሰብ ጉዳይ ነው እንጂ በእውነት ለብቻ ሆነ ብቸኝነትን ኤክስፔሪንስ አለማድረግም ትችላለን ለብቻ ሆነ በቃ ሙሉ ነ እሱ ከሱ ጋር ጥሩ ግንኙነት ከእግዚአብሔር ጋር ጥሩ ግንኙነት ካለ ለራስ ጥሩ ክብርና ፍቅር ካለ እና ህይወትን ለመቀየር የምትታገል ከሆነ ብዙ ነ አሁ ብቻሽን ሆነሽ የብቸኝነት ስሜል ይችላል ዳት በቃ ያ ነበረ ተርኒንግ ፖንት ግን ያ ስለ ከዛ በኋላ ፍጹም ዳንኩ ምናምን እያልኩ ሳይሆን በጣም እንትኑ ሪከቨር ማድረግበት እንትን እየተስተካከለ እየተስተካከለ ነገሮች እንትን እያሉ ነው አንዳንድ ጊዜ በህይወታችን ውስጥ እንደ እኔን አልፍ ያሉ ገጠመኞች ታሪኮች ይኖራሉ ብዬ ያስባሉ አንቺ ያን አልፈሸዋል ያም አበርትቶሻል ብዬ በነገራችን ላይ ቅድም እንዳልሹ ነው ምናልባት በህይወታችን ውስጥ ችግር የኛ ብቻ ይመስለናል አንዳንዴ ለእኛ ብቻ የተሰጠን ይመስለናል ኦፍኮርስ ካልገደለ ያስተምረናል ካልተሸነፍን ካልወደቅን ካልተሰበረን ማለት ነውእና ብዙዎች ምናልባት ታንቺና አይተው አሁን ላይ ተስፋ መቅረጽ ያሉ ሰዎች ይኖራሉ አስባለሁ። እህቶቻችን ወንድሞቻችን በኑሮ በቤተሰብ በሆነ ነገር ውስጥ ተስፋ ቆርጠው ሊሆን ይችላል ግን ነገ ነገን ያየ ተስፋ ያስፈልጋል ለሰው ልጅ አስባለሁ ተስፋ ስለምናደርግ ኮ የዛሬ ዓመት እግዚአብሔር ከፈቀደ እንደዚህ እናደርጋለን እንላለን ሁሉም በየምነቱ ሙስሊሞችም አላ ካገዘኝ የዛሬ ዓመት ብለው ያስባሉ እና ያን ማሰብ ምናልባት ከገባንበት ተስፋ መቆረጥም ሊያወጣ እንችላል ምክንያቱም ነገን ያየ ስለሌለ በደፈ ነው አልተፈተንም አኩ ወይም አልተሰቃየንም ተስፋ አልቆረጥንም አደለም ግን ለመውጣቱም እንደው ቀረብ ማለት ወደ እምነትም እሱም ያግዛል ብ ያስባሉ በራሱ አ አሁን እንደናነሽ እንደናነኝ በጣም ጥሩ ጥያቄ ነው እኔ ደስ ይለኛል እንደዚህ በደንብ አስቦ የሚጠይቅ ሰው አዎ ደና ነኝ እግዚአብሔር ይመስገን ማለት ምን መሰለ ሁሉ የተሻለ ቀን እየመጣ ነው የሚሄደው ነው አሁን ለተመልካቾች መናገር የምፈልገው ነገር ያልፋል ያልፋል ትራውማ ቀላል አይደለም ምን አሁን የምናገረው ነገር አብሶሉትሊ ዜሮ ነምን ምናምን አይደለም ቻይልድ ትራውማ በጣም አሁን በጣም ከባዱ ፓርት ብዬ ማስበው አንረዳው አይደል ቻይልድ ትራውማ እናድጋለን በስቃይ ውስጥ ይሁን በመከራ ውስጥ ይሁን እናድግና በቀኛውን ሰላም ነን ብለን ስናስብ ነው የሆነ ትሪገር ነገር ሲመጣበን በህይወታችን ላይ በቃ የሆነ ነገር ውስጥ ልንገባ እንችላለን ሰዎች እንዲ እንደዚህ ሰው እንዲ ሊሉን ውላ ይችላሉ አይደል ግን ያ ቻይልድሁድ ትራውማ ነው በጣም በደንብ መሰራት አለበት ልጅነት ላይ ብዬ አስባለሁ አሁንም እንደው ሰዎች ቢሰሩ እድሉን ካገኙ ከባለሙያ ጋር መቆየት እድሉ ካላቸው በተለይ ትዳራቸው ላይ ችግር ካለ ስትመዥ ወደዛ ነው የሚወስድሽ የፍቅር ህይወታቸው ላይ ችግር ስታገኝ ስትመዢ እዛ ይወስድሻል ኖርማል የማህበራዊ ህይወታቸው ላይ የሆነ ችግር ያለባቸውን ሰዎች ካየሽ ካየሽና የነሱን ስቶሪ ካገኘሽ እዛ ጋታች የሆነች ነገር ታገኛለሽ እና እንዳልሹ ቻሌንጅ አለ በጣም በጣም ቻሌንጅ አለው አዎ እና እኔ አብሶሉት ሰው በቃ ውጥት የምትልበት ነገር አይደለም እውነት ለመናገር ላይፍ ታይም ፕሮሰስ ነው እና ሲግመንት ፍሮይድ የሳይኮሎጂ ሊቅ ቻይልድ ዝ ፋዘር ይላል የትልቅ ሆነ ማንነት የሚቀረጸው በልጅነት ካለው ነው ስለዚህ አባቱ የትልቅ ሰው የያዛ ሰው ማንነት እፃኑ ልጅ ነው ይላል እና እኔ በጣም የሚገርመኝ አባባል ነው አሁን ለኔ ይቺ ፍቅር ቤዟ ትንሿ ፍቅር ናት እና ትንሿ ፍቅር ደግሞ ያለፈችበት የህይወት ተሞክሮ ስትራግል በደንብ ነው እንትን የሚላይ ተከትሎ ደግሞ ይመጣል የሚገርም በጣም ከባድ ነው ለምን ለምን ይዋሻል በትዳር ላይ በአሁን በማህበራዊ ግንኙነት ላይ በምን አንዳንድ ነገሮች አይቀርፉ ስለ በጣም ከባን ነው በጣም ይጠይቃል አግራቤት የሚያረግ ነገር ይመጣል ከዛ የሆነ እያንዳንዳችን ደግሞ የተደበቀ ጭራቅ የሆነ ማንነት አለ የሆነ እንትን ነው ቢስትና ኤንጅል የሆነ እንደ ሁሉም ሰው እንደዚህ ነው ባይዘ አብሶሉት የሆነ ጥሩ ሰው አብሶሉት የሆነ የተረጋጋ ምናምን አይደለም የሆነ ሲነካካ የሚወጣም ደግሞ የተደበቀ አግሬሲቭ የሆነ ሰው ቲጂ ትላለች አንድ መጽሐፍ ምኖኛ ያለው ምናልባት ላይ ስለ በደንብ ያስረዳል እና አልጋው ተነጥፎ መኝታ ቤት ምናምን ሰው ሲገባ ያን አልጋ ልብሱን ሊያ ይችላል ትላለች ይሄ የሚያምረውን ነገር እና እንደዛ ነው ለሰው ስነታይ ቅድም ፍቅር ስንስቅ ምናምን አ መደበቂያችን አደ አልጋው ስር ግን ቢነሳ በጣም ብዙ ካልሲዎች ብዙ ጫማዎች ውስጥ ገብተው ልታገኝ ትችላለች እና ያ ነው ከላይ ላይታይብን ይችላል ለአንድ ገልጾ የሆነ ቦታ ላይ የሆነ ሰዓት ግን ይገለጣል ቲ እንደዚህ አይነት ሰው እንደዚህ አይነት ሰው ናት ብሎ ሰው ይደነግጣል በጣም ኢዚ እንትን ይሆናልና አስተዳደጋችን ነው የመጣንበት ነው ምናልባት ይሄ ትራንዚሽኑ ከልጅነት ከዛ ይሄ በጣም ምድረም ምንለ ቲኔጅ ሰሆነሽ ከዛ ጎልመስ ነው የሚሆነ ነገር ማስተዋል ቻልን እስከምንልበት እድሜ ደርስ ያለው ራሱን ችሎ በጣም ብዙ ቻሌንጅ አለው የሁላችንም ብያስባለሁኝና መስራቱ ነው መፍትሄው ምናልባት አይደል ማየቱ ባለሙዎችን እዛ ላይ መማከሩ አይንክ የተሻለ ነው ብዬ አስባል በጣም ደስ ይላለ ማንኛውም እንግዲህ ያው እርግዝና ብቻውን አይወራም ና ምናልባት የሚመለከተው አካል ደግሞ ይቀላቀለንና ስለ ከትውቃቸው አንስተን ደግሞ በነገራችን ላይ ተመልካቾች በጣም ብዙ ናሆም ሲመጣ የምናወራቸው ደስ የሚሉ ነገሮች አሉ ብዬ አስባለሁኝ ፍቅርም ቅድም እያለችኝ ነበረ እና ናሆም እንጥራው ይጠራ አለባበሱንም ሳይው በቃ እንደ ነገሩ ነበር ያኔ ገት በቃ ተልኮ ሱቅ ተልኮ ይመጣል የሚመስለው በተለያየ በመጠጥ በጫት በሲጋራ ያዋን የተባለ ተባለ ከትልልቅ ኮኬን ምናምን እዚህ ሀገር ካልደረሱ በሰዓት ውጪ ሌሎችን ሁሉ ያለሁ በጣም ብዙ ሰርታብኛለች እኔ እንደዚህ ስልህ ባለ መሆን ብቋን ነበርኩ ይዛል ቤቷን የምታከብር ባሏን በጣም የምታከብር የምትወድ እግዚአብሔርን የምትፈራ ከምትናገረው በላይ የምትኖር ያለውን ነገር ከመስጠት ወደኋላ እና እኔ አንዳንዴ ሲሰጠኝ ፍቅር ሲሰጠኝ ክብር ሲሰጠኝ አይፈራም እንደላለ በጣም አስተዋይነች፣ በጣም ቅንነች የምትገርም ባለሙያ ሚስተናት ያለች ካፌን ያለሁት ሜኒውን ለማይቀርብበት እንጂ ይህ ቤት